የሰላም ስምምነቱ የታሰበለትን ግብና ዓላማ እንዲያሳካ የስምምነቱ አካል የሆነው አንዱ ወገን ስለሌላው ወገን አሉታዊ መረጃዎችን ከመሰራጨት መቆጠብ አለበት የሚለው ድንጋጌና መርህ በጥብቅ መከበር እንዳለበት መንግስት ያምናል። በመንግስትና መንግስት በሚጠቀምባቸው ሚዲያዎች ይህ መርህ እስካሁን ድረስ በጥብቅ የሚከበር ብቻ ሳይሆን በየለቱ ቁጥጥርና ክትትል እየተደረገ በመሆኑ ይህ ነው የሚባል ያጋጠመ ችግር እስካሁን የለም። በአንጻሩ በአንዳንድ የህወሓት አመራሮች ከስምምነት ባፈነገጠ አኳኋን አሉታዊ ይዘት ያላቸው መልእክቶች ሲተላለፉ እየተስተዋለ ይገኛል። እነዚህ በፍጥነት መታረም ይኖርባቸዋል። ለአብነት ያህልም ያጎራባች የክልል ጸጥታ አካላትን ጨፍጫፊ አድርጎ የመግለጽ በትግራይ ክልል ውስጥ የተፈጸሙ ወንጀሎች ህወሓት ምንም አይነት እንደሌለበት የህወሓት ታጣቂዎች ንጹህ አድርጎ የሚያቀርብ፣ በሌላ መልኩ ደግሞ የመንግስት የጸጥታ ኃይሎችን የሚኮንን መልእክት አዘል ጉዳዮች በተደጋጋሚ ሲተላለፉ እየተስተዋለ ነው። ይህ ከሰላም ስምምነቱ መርሆች ጋር የሚጋጭ እና ስምምነቱን በሙሉ ልብ ተግባራዊ ለማድረግ የተጀመሩ እንቅስቃሴዎች ላይ ጥላ እንዳያጠላ ከፍተኛ ጥንቃቄ ማድረግ ይገባል። ጉዳዩም ለሚመለከታቸው የህወሓት አመራሮች የማስተካከያ እርምጃ እንዲወስዱ በመንግስት በኩል የተገለጸላቸው በመሆኑ በቅርቡ እነዚህ ችግሮች ይስተካከላሉ ብለን እንጠብቃለን። ወደ ሌሎች አካባቢ የሰላምና የጸጥታ ሁኔታ ስንመጣ የመንግስት የጸጥታና የደህንነት አካላት ከጊዜ ወደ ጊዜ በቴክኖሎጂ የታገዘ የማድረቅ አቅማቸው መጠናከሩን ተከትሎ በአብዛኛው የሀገሪቱ አካባቢዎች የተረጋጋ አንጻራዊ ሰላማዊ ሁኔታ እየተፈጠረ ነው የሚገኘው። በተለያዩ አካባቢዎች የሚገኙ ህገወጥ ታጣቂ ቡድኖች በመንግስት የቀረበላቸውን የሰላም አማራጮች ተጠቅሞ ከነትጥቃቸው እጃቸውን በመስጠት ወደ ሰላማዊ ኑሮ በመመለስ ላይ ይገኛሉ። በተለይም በአማራና በቤኒሻንጉል ጉምዝ በአጎራባች ሀገር ሱዳን ጭምር የሚንቀሳቀሱ ቁጥራቸው ከፍ ያለ ህገወጥ ታጣቂዎች የቀረበላቸውን የሰላም አማራጭ ተጠቅሞ ሙሉ ትጥቃቸውን አስረክቦ ወደ ሰላማዊ ህይወት እየተመለሱ ነው የሚገኙት። በክልሎችም ውስጥ በተለያዩ አካባቢዎች ሸፍተው የነበሩ ትጥቃቸውን አስረክቦ ወደ ሰላማዊ ኑሮ በመመለስ ላይ ነው። ይህ በጎ ጅምር አሁንም ተጠናክሮ መቀጠል አለበት። መንግስት እነዚህን አበረታች ነገሮች ምቹ ሁኔታዎችንም እየፈጠረ ያጠናከረ የሚሄድ ነው የሚሆነው። እነዚህ ለውጦችና በጎ ጅምሮች በአካባቢዎቹ የተሻለ የሰላም ድባብ እንዲፈጠር እያደረገ ነው የሚገኘው። ለውጡ በህብረተሰቡ ቀጥተኛ ተሳትፎም ጭምር የመጣ በመሆኑ በአካባቢ ያለው ህብረተሰብ በእጅጉ ሊመሰገን ይገባል። እነዚህን ጅምሮች በማጠናከር መሰረታዊ የህብረተሰብ ጥያቄ የሚፈቱ የልማትና የመልካም አስተዳደር ስራዎች ላይ መረባረብ ይገባል። ክልሎቹም የተገኘውን የሰላም አየር በመጠቀም በሙሉ አቅማቸው ወደ ተሟሟቀ የበጋ የልማት ስራዎች በመግባት ላይ ነው የሚገኙት። ይህንኑ ምቹ ሁኔታ በመጠቀም ባለፉት 2 ወራት በአማራ ክልል ብቻ ከ130,000 ሄክታር በላይ በመስኖ የሚለማ የበጋ ስንዴ መሸፈን ተችሏል። በርካታ የቆሙ አዳዲስ የልማት ፕሮጀክቶችም ወደ ስራ እየገቡ ነው የሚገኘው። ይህንን አጠናክሮ መቀጠል ያስፈልጋል ማለት ነው። በአንጻሩ ደግሞ ከሰላም ይልቅ ከግጭት ከብጥብጥና ሁከት የሚያተርፉ የጽንፈኛ ኃይሎች በተለያዩ አካባቢዎች ህዝባችንን እርስ በርስ እንዲጋጭ በህዝብና በአመራሩ መካከል ጥርጣሬዎች ለመፍጠር ሲባል ለዚሁ ዓላማ ማስፈጸሚያ በየአካባቢው በፈጠሯቸውና ባደራጇቸው ሚዲያዎች በሐሰተኛ ትርክት ላይ የተመሰረተ አፍራሽ ፕሮፓጋንዳ እያሰራጩ ይገኛሉ። ጽንፈኝነትና የጽንፈኛ ኃይሎች የብሔር የሃይማኖትና አካባቢ ካባን ለመልበስ ጥረት ቢያደርጉም የትኛውንም ብሔር ሃይማኖትና አካባቢ አይወክሉም። ጽንፈኝነት ከህግና ስርዓት ከአሰራና ከማህበረሰብ ስነ ልቦና ውጪ ፍላጎትን በኃይልና በጉልበት እንዲሁም በሚዲያ ጋጋታና ጩኸት የማሳካት እኩይ ተግባር ነው። ጽንፈኞች ራሳቸውን የሆነ አካል ጠበቃ አድርጎ የሚያቀርቡ ቢሆንም በተጨባጭ ተግባርና በግብራቸው እነዚህን አካላት የማይወክሉ ናቸው። ጽንፈኛ ኃይሎች እርስ በርስ ባላንጣ መስሎ ቢታዩም በዓላማና በግብር አንድ ስለመሆናቸው ያለፉት ሳምንታት እንቅስቃሴያቸውና እኩይ ድርጊታቸው ብቻ ዋቢ ማስረጃ ነው። ከልምድና በተጨባጭ ተግባርም እንደታየው በሎጂስቲክስ በሚዲያና ፕሮፓጋንዳ በረቀቀ መልኩ የሚደጋገፉ
አንዱ የሌላኛውን ተግባር በሚመግብ አቋን የተናበበ ጥቃትና ፕሮፓጋንዳ የሚሰሩ ናቸው። የተለያየ ጭምብል እየቀያየሩ የኔ የሚሉትን ሰው እየገደሉ በሌላ ማህበረሰብ የተጠቃ በማስመሰል አንዱን ህዝብ በሌላኛው ላይ እንዲነሳ ለማድረግ ያለመ እኩይ ተግባር ይፈጽማሉ። እንዲሁም የሌላ ማህበረሰብ ተወላጆችን በመግደል የኔ ማህበረሰብ ተጠቃ ያሉ የሟች ማንነት ቀይሮ በሬሳ ይነግዳሉ። እንዲህ አይነቶቹ ከስብና ያፈነገጠ ርካሽ የፖለቲካ ሸቃጭነት ስር እንዳይሰድ ለማድረግ የሁሉንም ኢትዮጵያን ርብርብ ይጠይቃል። የጽንፈኛ ኃይሎች ዋና አላማ በተለያዩ አካባቢዎች ሁከትና በጥብት በመፍጠር በህዝብና በመንግስት መካከል ጥርጣሬን በማስፋት በህዝቦች መካከል ጸንቶ የቆየውን ማህበራዊ ትስስር ማዳከም በሂደቱ ግላዊና ቡድናዊ ፍላጎታቸውን ማሳካት ነው። ይህን ለማሳካት ሁሉንም አይነት ሁከት መፍጠር፣ ሁሉንም አይነት ጥላቻ መዝራት ዋና መንገዳቸው ነው። ከዚህ ከፍ ያለ ስብናና አላማ የላቸውም። በዚህም የተነሳ ጽንፈኝነትና ጽንፈኞች የሁሉም የኢትዮጵያ ህዝቦች የጋራ ሳንካ ናቸው። በመሆኑም መላው ህዝባችን የተገኘውን አንጻራዊ ሰላም ይበልጥ እንዲጎለብት ስር እንዲሰድና የጀመርነው የብልጽግና ጉዞ እንዲቀና መንግስት የጀመረውን ህግ የማስከበር ስራ እንደወትሮ ሁሉ መደገፍና ከማንኛውም የጽንፈኛ አፍራሽ ፕሮፓጋንዳ ራሱን መጠበቅ አለበት። ከዚህም ጋር በተያያዘ ባለፉት ቀናት ፌደራል መንግስትን ጨምሮ በሁሉም የሀገሪቱ አካባቢዎች ሰፋፊ አመራር መድረኮች ተፈጥሯል። በመድረኮቹም ህብረተሰቡና አመራሩ ተቀናይቶ ጽንፈኝነትን ለመታገል እንዲችሉ በየአካባቢያቸው ጸጥታና ሰላም በማስፈን የተጀመሩ የልማት ስራዎችን በማፋጠን የመልካም አስተዳደር ችግሮችን በመቅረፍ የህዝቡን ኑሮ በማሻሻል ወደ ተሟላ የመልካም አስተዳደር ርብርብ ውስጥ እንዲገቡ በአመራሩ ግልጽነትና መተማመን ተፈጥሯል። ሸኔን በተመለከተ የሸኔ ሽብር ቡድን በኦሮሚያና አጎራባች አካባቢዎች እንዳጠቃላይም እንደ ሀገር የፈጠረውን የሰላም ስጋት ያስከተለውን ማህበራዊና ኢኮኖሚያዊ ጉዳቶችና ስነ ልቦናዊ ስብራቶች ለመክታት መንግስት ሁሉንም ባለድርሻ አካላት ያሳተፈ የተቀናጀ እንቅስቃሴ እያደረገ ይገኛል። በክልሉ የሸኔ እንቅስቃሴ የታየባቸው አካባቢዎች ወደ ነበሩበት ማህበራዊ ኢኮኖሚያዊ እንቅስቃሴና ሰላማዊ ሁኔታ ለመመለስ የፌደራልና የኦሮሚያ ክልል የጸጥታ ኃይሎች አካተተ ግብረ ኃይል ተደራጅቶ ህብረተሰቡን ባሳተፈ መልኩ ሁሉንም አይነት አማራጮች ያካተተ እርምጃ እየተወሰደ ይገኛል። የሽብር ቡድኑ በሀገሪቱ የተለያዩ አካባቢዎች ህገወጥ ታጣቂዎችን በማሰማራትና በማቀናጀት ክልሎች ከሌሎች የስጋት ኃይሎች ጋር ጥምረት በመፍጠር በንጹሃን ዜጎች ህይወት፣ ሀብትና ንብረት፣ በመሰረተ ልማቶች ላይ የደቀነውን አደጋ ለመቀልበስ የተቀናጀ እርምጃ እየተወሰደ ይገኛል። ከዚህ በፊትም በተደጋጋሚ ጊዜ ሲደረጉ የነበሩ የፖለቲካና የሰላም አማራጮች የመጀመሪያ እርምጃ ተደርጎ በመንግስት በኩል ተወስዷል። ምክንያቱም መንግስት ምንጊዜም ችግሮችን በሰላማዊ አማራጭ ለመፍታት ቅድሚያ ይሰጣልና ነው። ከዚህ ቀደም ችግሮቹን በሰላማዊ አማራጭ ለመፍታት መንግስት ያደረገው ጥረት ያልተሳካው በዋነኛነት በሸኔ መሰረታዊ ችግር ምክንያት ነው። ሸኔ የሰላም ጥሪውን ተቀብሎ እኩይ እንቅስቃሴውን እንዲያቆምና የኦሮሞ ወጣት እልቂት ማብቂያ እንዲያገኝ መላው ህዝብ ግፊት ማድረግ አለበት። ሸኔ በኦሮሞ ህዝብ ስም የሚንቀሳቀስ ቢሆንም በዋነኛነት የሚያጠቃው የኦሮሞን ህዝብ ሲሆን የሚደገፈውና የሚመራው ደግሞ ኢትዮጵያን ማዳከም የሚፈልጉ የውስጥና የውጭ ኃይሎች ጭምር ነው። በመሆኑም የኦሮሞ ህዝብ መብትና ጥቅም መሰረት ያደረገ ምንም አይነት አላማ ወይንም ኮዝ የለውም። በህዝብ ግፊትና በለውጡ አመራር ብስለት የተሳካው አገራዊ ለውጥ የፈጠረው ምቹ የፖለቲካ ምህዳር በሰላማዊ መንገድ ለሚንቀሳቀሱ ጤናማ የፖለቲካ ኃይሎች የተመቻቸው ሁኔታ በመፈጠሩ ምክንያት የትጥቅ ትግል ለማድረግ የሚያስገድድ አንዳችም ነባራዊና ህሊናዊ ሁኔታ አለ ተብሎ አይታሰብም። ከዚህ አኳያ መንግስት በየደረጃው ከሚገኙ አመራሮች፣ ከህብረተሰቡ የተውጣጡ አካላትና በየቀበሌው ከህዝቡ ጋር በሰላም አማራጮች ውይይቶችን እያደረገ ይገኛል። በተለያዩ ምክንያት ወደ ሽብር ቡድኑ የተቀላቀሉ ወጣቶች በሰላም ለመንግስት እጃቸውን ሰጥተው ታድሰው ወስደው ወደ ህብረተሰቡ እንዲቀላቀሉ የቅድሚያ ትኩረት
ستو منغستي يسرى يغنيال بزيم بركاتا وطاتوج ود سلاماي نورو يتملسو يغنيال يي تتناكروم يقتلال انزي هنيتاوج بالتچالو باچو اكابيوچ يشبر بودنو بنصوحان زيگوچ هيوتنا نبرت بمسرته لماتوچ لا يميادرسون غودات ياستواغولا ياللون يبرتسب نصا انقسقاسه لمقتاس سيبال منغست يالم رجا باندا اكابيوچ يوسد يغنيال بمهونوم يبودنو تاتاكيوچ ابالات يلوجيستيك اقرابيوچ لا رمجا يوستوسدال በነዚህ አካባቢዎች ከሸኔ ወረራ ነጻ በመሆን ዳግም መልሶ እንዲደራጁና መሰረታዊ አገልግሎቶችም እንዲያገኙ እየተደረገ ይገኛል። ካለም አቀፍ ለጋሾች ጋር በመተባበር ያልተቋረጠ የሰብአዊ እርዳታ እንዲያገኙ እየተደረገ ነው። የመሰረታዊ አገልግሎቶች በተለይም የጤና፣ የባንክ፣ የቴሌኮም፣ የማብራትና የንጹሃ አቅርቦቶች አቅም በፈቀደ መጠን እነዚህ አገልግሎቶች ተቋርጦባቸው በነበሩ አካባቢዎች በከፍተኛ የጥገናና መልሶ ግንባታ ታጅቦ አገልግሎት እንዲያገኝ ህብረተሰቡ አገልግሎት እንዲያገኝ እየተደረገ ነው የሚገኘው። የአየር ትራንስፖርት አገልግሎት በመጀመሩም ተቋርጦ የነበረው የህዝብ ለህዝብና የማህበራዊ ግንኙነት ወደ መደበኛ አገልግሎት እንዲመለስ ተደርጓል። በብዙዎቹ አካባቢዎች የየብስ ትራንስፖርት አገልግሎትም ተጀምሯል። በተለይም በአክሱም በአድዋ በሽሬ አካባቢ እንዲሁም በአላማጣ ከፍተኛ በህዝቦችን ትስስር በሚያጠናክር መልኩ የየብስ ትራንስፖርት እንዲጀመር ተደርጓል። በሰሜኑ በጦርነት ጉዳት ለደረሰባቸው ወገኖች እስከ ጥር 8 2015 ዓመተ ምህረት ድረስ ባለው ወቅት ብቻ በመንግስት በኩል 15023 ሜትሪክ ቶን ምግብና ምግብ ነክ ቁሳቁስ 113950 ሁለት ሊትር ነዳጅ 1.3 ቢሊዮን ብር ለስራ ማስፈጸሚያና ለአገልግሎት ድጋፍ የተደረገ ሲሆን በ29 የተለያዩ አጋር አካላትን ባሳተፈ መልኩ ደግሞ 149496.33 ሜትሪክ ቶን ምግብና ምግብ ነክ ያልሆኑ የእርዳታ ቁሳቁስ 1562.76 ሜትሪክ ቶን መድኃኒት 4154.94 ሜትሪክ ቶን አልሚ ምግብ በሰሜኑ ለጦርነት በተጎዱ አካባቢዎች ድጋፍ እንዲያገኙ ተደርጓል። በፕሪቶሪያው በናይሮቢ 1 እና 2 ስምምነት መሰረት አካባቢዎቹን ከውጥረትና ከግጭት ነጻ ለማድረግ እንዲሁም ሰላማዊ ሁኔታ በአካባቢው ለመፍጠር ሰፋፊ ስራዎች በመንግስት በኩል እየተከናወኑ ይገኛሉ። በህዋት በኩልም ታጣቂዎቹን ወደ አንድ አካባቢ የማሰባሰብ ከባድ መሳሪያዎችን አሰባስቦ ለማስረከብ የሚደረግ ጥረት በአውንታዊ መልኩ የሚታይ ነው። በትግራይ ያለው ህብረተሰብም ሁሉም አይነት መደበኛ እንቅስቃሴዎች እንዲጀመሩ፣ ያልተገደቡ እንቅስቃሴዎች እንዲኖሩ፣ ከኑሮ ውድነት ጋር የተያያዙ ችግሮች እንዲፈቱ፣ የንግድ ስርዓቱ እንዲሳለጡና አምራች ኢንዱስትሪዎች ወደ መደበኛ ስራ እንዲገቡ ፍላጎት እንዳለ መንግስት ይገነዘባል። እንደዚህ አይነት ፍላጎቶች እንዲስተካከሉ መንግስት ፍላጎት ብቻ ሳይሆን ከፍተኛ ጥረት ያደረገም ይገኛል። ይህ በአንድ ወገን ብቻ የሚሳካ ባለመሆኑ በሰላም ስምምነቶቹ መሰረት በሁሉም ወገን እግር የመሳቡ ጉዳይ በተመሳሳይ ፍጥነት መጠናከር አለበት ብሎ መንግስት ያምናል። ይህን ከግምት ውስጥ በማስገባት በመንግስት በኩል በሰላም ስምምነቱ ከተቀመጡ የድርጊት ግዜዎች 3-4 እርምጃዎችን ሸገር ያሉ ጥረቶችም እየተደረጉ ነው። ለዚህ አንዱ ማሳያ በትግራይ ክልል በመቀሌና በውቅሮ ከተማ የሚገኙ አምራች ኢንዱስትሪዎች ወደ ስራ ለማስገባት የሚረዳና ስላምራች ኢንዱስትሪዎቹ አጠቃላይ መረጃ የማሰባሰብ የመጀመሪያ ደረጃ ጥናት የሚያካሂድ ቡድን በኢንዱስትሪ ሚኒስቴር በኩል ተልኮ እንዲፈጽም ተደርጓል። የተፈጠረውን የሰላም ስምምነት መሰረት በማድረግ በክልሉ ያሉ ኢንዱስትሪዎች በምን ሁኔታ ላይ እንዳሉ በቀላሉ ድጋፍና ጥገና ተደርጎላቸው ወደ ስራ የሚገቡት የትኞቹ እንደሆኑ፣ ኢንዱስትሪዎቹ የጉዳት መጠን ታውቆ በፍጥነት ወደ ማምረት ለማስገባት የሚያስችል የመጀመሪያ ደረጃ የጥናት እና ምልከታ ነው የተደረገው። በዚህም ላይ ተመስርቶ
ከሚመለከታቸው ባለ ድርሻ አካላት ጋርም በጥናቶቹና በሪፖርቶቹ ላይ ውይይቶች ተደርጓል። የጥናቶቹና የውይይቶቹም መሰረታዊ ዓላማ የተፈጠረውን የሰላም ስምምነት ይበልጥ ለማጎልበት እንዲቻል በተለያዩ መንገዶች ጉዳት የደረሰባቸውን አምራች ኢንዱስትሪዎች ባስቸኳይ በአንዳንዶቹም በፍጥነት ተጠግኖ ወደ ምርት ተግባር እንዲገቡ የሥራ ዕድል እንዲፈጥሩ ወደ መደበኛ አገልግሎት ከታሰበው ቀድሞ እንዲገቡ ለማድረግ ያለመ ነው። ከዚህ አኳያ መንግስት አሁንም እንዲህ አይነቶቹ መሰል ድርጊቶች አጠናክሮ የሚቀጥል መሆኑን በዚህ አጋጣሚ መግለጽ ፈልጋለሁ። በመጨረሻም ለመላው የክርስትና እምነት ተከታዮች መልካም የከተራ የጥምቀትና የቃና ዘገሊላ በዓል በቀጣዮቹ ሳምንታት ቀናት እንዲሆን እየተመኘው የኢትዮጵያ ነጻነት ፓርቲ በፈጸማቸው ጥፋቶች ምክንያት ከመዝገባ እንዲሰረዝ ውሳኔ ማሳለፉን የኢትዮጵያ ብሔራዊ ምርጫ ቦርድ አስታወቀ። መከላከያ እንዲያቀርብ የቀረበለትን ጥያቄ ተከትሎ ፓርቲው በሐምሌ 21 2014 በጽሑፍ ያቀረበው መከራከሪያ አሳማኝ ባለመሆኑ እንዳልተቀበለው ቦርዱ ገልጿል። ቦርዱ ይህንኑ ውሳኔን አስመልክቶ ያወጣው ሙሉ መረጃ እንደሚከተለው ቀርቧል። የኢትዮጵያ ብሔራዊ ምርጫ ቦርድ የኢትዮጵያ ነጻነት ፓርቲ ሚያዝያ 2 ቀን 2014 ያካሄደውን ጠቅላላ ጉባኤ በሚመለከት ፓርቲው ከሪፖርት ጋር አያይዞ ያቀረባቸውን ሰነዶች ከህጉ ከፓርቲው መተዳደሪያ ደንብና የቦርዱ ታዛቢዎች ካቀረቡት ሪፖርት አንጻር መርምሮ ውሳኔ አሳልፏል። ቦርዱ ባደረገው ምርመራ ፓርቲው ባካሄደው ጠቅላላ ጉባኤ የፓርቲ አባላት ያልሆኑ በልመና ተግባር የተሰማሩ በአበል ክፍያ በጉባኤው ላይ እንዲሳተፉ ማድረጉንና የፓርቲው መተዳደሪያ ደንብ ለጉባኤው ቀርቦ ሳይጸድቅ ፓርቲው ደንቡ ቀርቦ እንደጸደቀ በማስመሰል ለቦርዱ የሰጠውን የተሳሳተ መረጃ መሰረት በማድረግ ፓርቲው ከሐምሌ 13 2014 ጀምሮ መታገዱን በመግለጽ የምርጫ የፖለቲካ ፓርቲዎች ምዝገባ ና የምርጫ ስነ ምግባር አዋጅ ቁጥር 1162 እዝባር 2011 አንቀጽ 98 እዝባር 3 መሰረት መከላከያውን እንዲያቀርብ ቦርዱ በሐምሌ 14 2014 በቁጥር ከ1162 እዝባር 11 እዝባር 641 በተጻፈ ደብዳቤ ለፓርቲው አሳውቋል። ይህንንም ተከትሎ ፓርቲው በሐምሌ 21 2014 በጽሑፍ ያቀረበው መከራከሪያ አሳማኝ ባለመሆኑ ቦርዱ አልተቀበለውም። በአዋጅ አንቀጽ 98 እዝባር 1 ቀንፍሰ የፖለቲካ ፓርቲው በማጭበርበር ወይም እያወቀ ወይም ማወቅ የተገባው ሆኖ ሳለ አስተሳሳች መረጃ በማቅረብ የተመዘገበ ከሆነ ወይም በአዋጅ መሰረት መረጃ ሲጠየቅ የሐሰት መረጃ ለቦርዱ የሰጠ እንደሆነ ቦርዱ ፓርቲውን ከምዝገባ ሊሰርዝ እንደሚችል በግልጽ ተደንግጓል። በዚህ መሰረት ቦርዱ ፓርቲው በፈጸማቸው ጥፋቶች ምክንያት ከምዝገባ እንዲሰረዝ መወሰኑ ለፓርቲው በላከው ደብዳቤ አሳውቋል። ወደ ሌላኛው መረጃችን የምናልፍ ይሆናል። ውድ ቤተሰቦቻችን ዛሬ በአቡዳቢ በመሰራት ላይ ያለውን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ጎብኝቻለሁ ሲሉ ዶክተር ጠቅላይ ሚኒስትር አብይ አህመድ ተናገሩ። በ17682 ካሬ ሜትር መሬት ከተባበሩት አረብ ኤምሬት መንግስት ተሰጥቶናል። ለዚህም በኢትዮጵያ ሕዝብና መንግስት ስም አመሰግናቸዋለሁ። ለጊዜው መገልገያ የሚሆኑ ቤተክርስቲያን እየተጠናቀቀ ነው። የጥምቀት በዓል በቦታው እንዲከበር የሚቻለው ሁሉ እንደሚደረግ ከሚመለከታቸው የስራ ኃላፊዎች ቃል ተገብቶልናልም ብለዋል። ይህንን መሰል ቦታዎች የታሪክና የዲፕሎማሲያችን ትምህርቶች ናቸው። እነርሱ ለእኛ ይህንን ሲያደርጉ እኛ ለገዛ ወገኖቻችን ከዚህ በላይ እንድናደርግ ትምህርት ይሆነናል ሲሉ ተናግረዋል። የተወደዳችሁ ቤተሰቦቻችን ወደ ሌላኛው መረጃ ስናልፍ ደግሞ በጎንደር ጥምቀትን ለማክበር ቦይንግን ጨምሮ በቀን እስከ 24 በረራዎች እየተደረጉ እንደሚገኝ የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ አቶ ጣሂር መሐመድ ገልጸዋል። የጎንደር የጥምቀት በዓልን ከሃይማኖታዊና ባህላዊ እስቴቱ በተጨማሪ የሀገር ውስጥና የውጭ ቱሪስት መዳረሻ ለማድረግ ጥረት እየተደረገ መሆኑንም ኃላፊው ተናግረዋል። ለበዓሉ በርካታ ምዕመናን ወደ ጎንደር ከተማ እየገቡ ይገኛሉ። የከተማ ወጣቶችና የጸጥታ አካላት በመተባበር የከተማውን ጸጥታና እያስጠበቁ ከመሆኑም በተጨማሪም ወጣቶቹ ለበዓሉ የከተማዋን ጽዳት በጋራ እያጸዱ መሆኑንም አቶ ጣሂር ጠቁመዋል። በበዓሉ ወቅት
بالفوت عمتات بكوفيد نا بطورنات مكنيات يتقدو يكتموا اكونومي لما نكاكات بتوكراتي يتسرانو مبلوال يهن اقاتامي تكزاقزو يكويون يوج توريزم زرف بما نكاكات توريستوش وده قندر لمساب ان تكام بتالان سيلو اتو تاهير محمد اكلوال بالي لام رجادك مو بعدي سببا كتمام كزت ايمتو بلاي يتلايوت ايتوش نسيازو عورو ينبرو عرات ترتاري قل سبوش بكوت الترسر موالون بوليس استاوكا بوليس تأييتوچون كنت ترتاريوچو بكوت الترسر يوالو بعديس كتما كفلة كتما وردام عند بتلمدو سيدامو تراتبلو بميت الرو اكوابينو بوليس اندقل سو يستريدا كوتر كود سوست اي اربارات ام سمانيا بهون اف اس ار اي سوزي تشكركاري سوست متو اسرا سدست يبرين نام سدست متو سلاساند يكلاش تأييت بابشوست تجيرو بهجوت منجر سيزوور هبرت سبو بس توت كومانا بوليس بعد رجعوا كتتل بتنانت النولة أمشاشو كأنو أسراند ساعات لاي تيزوال لمبلوال بوانجلو يتطالت أرو أرات جلة سبوچن بكتتر السر ولو مرمرا يتطاران دمي جاني بوليس أستوكوال كتموان يهجوت تطور مساريا زوور متلالة فيان نم مدارشا بمارك لشبر تقباري منك أساك أسو أكالاتن كانت أور مساريو تشاچو بكتتر السر بموال يهزبن سلام النادرنت بزلاكينت لمارقاقت يتسران دمي جانيم بوليس قال سؤال هبرت سابو يا النزين سارة سلام حيلو تشينك سكاسي بمكتات سيارات شون لماكشف يمي الدرقون ترد اندوترو كلو بنكات ساتفو اندي دقفت ريون ماكربون كادي سببا بوليس مهبرايت سرقس ياغنينو من رجا ياسايال ودالي لانيو من رجا تشين يمن الفيونا لودويت سبو تشاكين يتمكات بقال بسلام اندي كبر تكنولوجين بمتاك امجمر اسفل لاجون زججت مارغون يا ايتوبيا فيدرال بوليس استاوك بايتوبيا بدمكات كمي كبرو حيمانو تاي بقالات مكاكالي كتران نا يتمكات بقالات تتاك عشوشنا تشوب يتمكات بقالي كتبا برو تمنجستات يتمهرت ساينسنا بقال درجت يونيسكو بمايداس كرسنت يتمزجب سيخون ببقالو لاي كرستنا امنتك التوج بتجماري بركاتا يوجي هاقرات توريستوشي تادمالوم يهم بقالو كهيمانو تاي استيتو باشاقر بركاتا ايكونومياي ناما براي فايدوش اندي نوروت مادرقوال يه سلام النام يه ابرونت مجلجا يه خونو يه بقال بسلام اندي كبر بوليس اسفلاجيون زيججيت مارغون نو يه توبيا فيدرال بوليسي استاوكو بيتوبيا فيدرال بوليسي تكنولوجي مازفافيا ممريالا في كوماندر دمسيلما يفدرال بوليس تنكساكاشنا قوامي يدهننت كاميروشن بمتكم جمر بالو بسلام اندي كبر طبقا يادرق مهونو نيتنا قروت بزيم بالو يمي كبر باچوا كوابيوشن جمرو وانا وانا بوتوش لخيرا ساتات يالما قوار طبقا يتدرق سلم هونون انس توال بتلي بتنكساكاش دهننت كاميرا اما كانينت تابوتاتو بميالفو باچو قودانوش طبق يدهننت كتتل اندامي درق منو يانسوت يدهن نت كاميروچو زمنو يدرسبتن جج زمناوي يي تكنولوجي سراتن يميكتلو موناچونم ابرارتوال اند كوماندر دمس گلزام يي فيدرال بوليس تكنولوجين بمتقام كمياكناونو طبقا باشاگر ابالاتون باكال بماستمارات بقي زگجيت ادرگوال هبرت سابو يسطتا تقوامات ابالاتن بماغز يتلمدت ببرون اندادر جمنو تريا قربوت يسطتانا درنت يغارا غبر هايل يطمقت بقال بسلام دي كبر كايتوبيا اورتودوكس توحدو بيت كريستيان يي هيمانوت اباتوش غار ويت ماكيدوم يميتاوس نو بويت مركو لا يتغنو يي هيمانوت اباتوش يطمقت بقال كايتوبيا بالفه يي عالم قرسه مهونون بمانسات يي كبر بقالو تساتافيوچ يهن بميمتن ملكو بس سلام اندي كبر مينا تشون اندي وطو تري ماقربا تشو يتاوسال يتودداد تشوف يتشانالا تشين بيت سبوش لساتو ياقربنو مرجا يتكتات تلا تشوتن يمسل نبر بليلا مرجا سكامن نگرين درس بيالا تشو بيت ملكام كزي يتمنيو لتشانالا تشين الديسكونا تشو يسبسكرايب ملكتون بمجان بيت سب مهون تشلالا تشو سنة اكزي